سلام لكم عرض تجز زوتو لسانة جز مامارا ميديا كوربوريشن كامارا ميديا كوربوريشن بيسامن تور نانتي ميكار فول لسانة جز بسنة راتشن نهون جنبوال بزاريو لسانة جز مسنة راتشن دبر تاور لين جنيالن دبر تاور وس لما جم مراكزي بشيسمت متوس أمسا قدما بعد اتيو روس لما جم مراكزي تسرعو دبر تاور مدايرا ميتكسالين نجنيو እዚህ ቦታ ላይ ጥንታዊ ነቱ አጼ ቴዎድሮስ ብዙ አዋጅ ያወጁበት ብዙ ህግ ስርዓት የሰሩበት ቦታ ነው ከሳቸው በፊትም በራሳቸው ጊዜ ደግሞ ብዙ ስራዎችን የተከናወኑበት ደብር ላይ ነው የምንገኘው እዚህ እንግዲህ እንደ ጥንታዊ ነቱ በርካታ ጉባኤ ቤት ይገኙበታል ከነባብ ቤት እስከ መጻሕፍት ቤት ማለት ነው ለዛሬ ግን ወርናንተ ጀላችሁ የቀረብኩት የመጻሕፍት ቤትን ከ141 ዓመታት በኋላ ከጠፋ በኋላ ማለት ነው ጉባኤውን ከ2011 ዓ.ም ተመረተ ጀምሯል ብዙ ለካሪ ችግር ፈቺ ሆኑ ተግባራትን ያከናወነ የሚገኝ ጉባኤ ቤት ነው ምን ስራዎች እየተሰራ ይገኛል ምን ስለካሪ በሚጠቅም ደረጃ እየተሰራ ነው በተለይ ደግሞ ከአስተምሮ ከመነቱ አስተምሮ ባሻገር በልሳነ ግዕዝ የሚሰሩ ስራዎች ምን ይመስላሉ ምን ስራዎች እየተሰሩ ናቸው የሚሉትን ምን አስተሳሰብ መስራት ነው የሚሆነው ቤታችሁን ከኛ ጋር አድርጉ ታተርፉበታላችሁ በደራስ ጌማርያም ንግስናቸው ያደረጉት ንጉሰ ነገስት አጼ ቴዎድሮስ መናገሻ ከተማቸው እንድትሆን የመረጧት ደግሞ ደብረታቦር ከተማን ነበር ህልማቸው እውን እንዲሆን ወደ ደብረታቦር ከመጡ በኋላ ማል ከተማው ላይ እንዲሆን በማሰብ በሰራዊታቸው ድንጋይ አስከምረው ቤተ መንግስታቸውን ሊሰሩ እንዳቀዱ የታሪክ ድርሰናት ያስረዳሉ ነገር ግን የተመረጠው ቦታ የፈጣሪ ስም ሊጠራበት የሚገባው ደብረ ልውላን መድኃኒዓለም ነው ሲሉ ስውራን አባቶች ይነግሯቸዋል ንጉሱን ቀድሚያ ሰጥተው እንደለቀቁ ይነገራል አጼ ቴዎድሮስ በራሳቸው አንድ አባባል ነበራቸው ከታወት መድኃኒዓለም ከንጉስ ቴዎድሮስ ይላሉ ተላና ያው ከታወት መድኃኒዓለም የተለየ ነው ቀጥሎ ሚካኤልን እንዴ ያረጋሉ ለመድኃኒዓለም ለበሳቸው በጣም የተለየ ቦታ አለውና ከዚህ የመድኃኒዓለም ቤተክርስቲያኑ ሰርተው ክብ ነው አርገው ይሰሩት ሰርተው ሲጨርሱ እንግዲህ ሊቁ አለቃ ገብረሐናን ጠሯቸው እንግዲህ ሳቸው የትርጓሜ ሰው ናቸው አብዬ ግዚ ትርጓሜ ያስተምሩ ነበር ባታ አቋቋም ያስተምሩ ነበር እዚው መቱን ማለት ነው እዚው አብዬ ግዚ ተምረው ጎንደር አዎ ጎን ለጎን ደግሞ የባታ ደግሞ ያቋቋም ምስክር ናቸው አብዬ ግዚ የመጻፍ ትርጓሜ ምስክር ናቸውና ይሄንን ቦታ እንዲያዩ ተጠሩ ያው የሳቸው ቀጥ ታደለም ሲያዋት ቢየቷ ጠብ ያለች ነበር ክርስቲያኗና ንጉስ በጣም ጥሩ ቤተክርስቲያን ሰርቷል ለአምስት ቀዳሽ የምናነሳሉ እና የምናት ደተራ ተጫወተብኛሉ ይባላል ደፋጽ ቴዎድሮስ ለአምስት ቀዳሽ ማለታቸው ያው ከዚያ በላይ እንኳን አይመንም ማለታቸው ነውና እንግዲህ ቀድሞ ጉባኤት የሚዘጋጁት የትርጓሜ ሰው ካለበት ነው ለምሳሌ ቦሩ ሜዳ ጉባኤ ተዘጋጅቷል ባጼ ዮሐንስ ቦሩ ሜዳ የሆነው አካል ወልድ እዚያ ስለነበሩ ነው ጎንደርም ጉባኤ ተዘጋጅቷል እንዲህ በዚያም ወቅት በትረ ጊዮርጊስ ሊቁ በትረ ጊዮርጊስ ከዚያ ስለነበሩ ነው እና እንዲህ አይነት እንትኖች አሉ አጼ ቴዎድሮስ ደግሞ ጉባኤውን ያዘጋጁት እዚያ አጅባር ሜዳ ነው እዚህ መድኃኒዓለም ስር አጅባር ሜዳ አለ ያን ጊዜ ቅባትና ጸጋ ተወግዞ አንዲት ኦርቶዶክሳዊት ተዋህዶ ሃይማኖት ተብሎ አጂ ታውጆ የተለያየበት እሱ አጅባር ሜዳ እዚሁ መድኃኒዓለም ስር ነው ማለት ነው ስለዚህ ይሄን የሚመራ ከዚያ ውስጥ ምሁር እንዳለ ያሳያል እንደሱ ሆኖ በተለይ ደግሞ የኔ ታዳኒ እልም ይባሉ የቅኔና የመጽሐፍ መምህር ወንበር ተክለው ከዚሁ አስተምረው ኋላም ሲደክሙ በመናኔ ከዚሁ ያረፉ ናቸው ከሳቸው ቀጥሎ ደግሞ በአንድ ወቅት ደብረታቦር ሶስት ተክሌዎች ነበሩ አንድ ወቅት ናቸው እነዚህ ያለቃ ገብረሐና ልጅ
علاقة تكلي نبلوي تكلي حدث تكلي مبالو ناتشو بلوي تكلي دورة عوري يسوناتشو علاقة تكلي دورة عوري يسوناتشو راس قوكسا باندو وقت تأييكو يبالا الولاتون تكلي تارتو نبلوي تكلي تارتو قوكسا مالت ساتشون دو ماوك فالبون قوكسا مالت من مالت نورو عجوال قوكسا قوكسا مالت ما قوكما قوك مالت نو سيرو عجو وطابي بساتشو دا وطابي بساتشو دا سنتامت نيتا مارك بلو عجوال سلاسة سمنتامت قال زير سلاسة اي سلاسة ون قال زير تمرخ سمنتون عمت فاليت ينقر فاليت فتمارك بطالو عجو يبالال والا عدي استكلي انترو عجو دوما عدي استكلي قوكسا مالت من مالت نو ሲላቹ ጉክሳማ ይፈረስ ጉክስ የጀግና መልያ ማለት ነው የጀግነነት መልክት ማለት ነው ወላጆቻል መማር እንዲህ ነው አግ ይባላል አዲስ ተክሌ ደግሞ ከዚህ ናቸው እና ስማቸው ለመለየት ስላስቸገረ ማለት ሁሉም ተክሌ ቢባሉ ሁሉም አብየት እንዳይሉ በዚህ በግብራቸው አዲስ ተክሌ ብሉይ ተክሌ አለቃ ተክሌ እየተባሉ ሶስቱ ተክሌዎች ባንድ ወቅት የነበሩበት ከዚህ አዲስ ተምሮ ብሉን ከዚያ ወይ ከዚያ ብሉን ተምሮ አዲሱን ከዚህ እንዲማር በወቅቱም እንደዚህ ተሰርቶ ነበር እሳቸው እዚሁ ሲያስተምሩ የኖሩ ናቸው ከዚያ ቀጥሎ እንግዲህ የመጨረሻው አለቃ በዛብህ ናቸው አለቃ በዛብህ መምራ መምራን አለቃ በዛብህ ይባላሉ እሳቸው ወንበር ተክለው እዚሁ ሲያስተምሩ ቆይተው ወደ መጨረሻው ትንሽ ፈተና ገጥሟቸው ነበር እዚ ዶል ቤቷ ውስጥ ሱባይ ገብተው እንግዲህ ቦታው ሱባይ ያዝበታል ብዙ ጊዜ ማለት ሰው እንደው አስባ ያጣም ጸሎት እዚ ግቡሳን ብዙ ጊዜ ታይበታል እስካሁን ድረስ በአጋጣሚ እንዲያ ያለ ሲሆን ነብሮች ምናምን ይመጣሉ አሁን ድረስ ማለት ነውና እንደው ከደብረ ዲባኖስ ከቅርብ ጊዜ እየመጡ እዚ ሱባይ ይዙ ነበር ይባላል የመነኮሳቱ ከዚህ የመጡ ሰው ይዙ ነበር ይባላልና በተለይ ፍልሰታን በጫካው ዝምሎ የሚቆዩ ሰዎች አሉ አሁን ድረስ እንደዚህ አሉና እሳቸውም ያን ስለሚያውቁ እዚህ ከደወል ቤቷ ውስጥ ገብተው ሱባኤ ይዘው 14 ቀን ሱባኤ ያዙ በሱባኤው መጨረሻ የቦታ አይደለም የሚል ተገልጦላቸው አዲስ አበባ ሜክሲኮ ልደታ ሄደው መድኃኒዓለም አሁን ሁለት አሁን መድኃኒዓለም ቤተክርስቲያን አለ ተጨማሪ ሆኖ መድኃኒዓለም ቤተክርስቲያን ካለበት ላይ ኑረው ቤታቸውን የእሳቸውን ቤት መድኃኒዓለም ቤተክርስቲያን ይሁን ብለው ቤተክርስቲያን አድርገው መድኃኒዓለም ቤተክርስቲያን ሆነ የእሳቸው መኖሪያ ቤት የነበረ ነው። እነዚህ ወንበር የተከሉ ናቸው እንጂ ከዚያም በኋላ የመጽሐፍ መምህር አያጣውም ቦታ እስካሁንም ድረስ አሁን ከኔም ውጭ አሁንም ሌላ መምህርም አሉ ማለት ነው። እና አቡነ እንድሪያስም ያው መንበረ ጵጵስና ነው እዚህ ከዚህ ስለሆነ አቡነ ሚካኤል የመጀመሪያው የደብረ ታቦር ጳጳስ ናቸው መንበረ ጵጵስና ናቸው እዚሁ ስለሆነ አቡነ ሚካኤል እንዲያውም ቦታውን አገሩን አቡነ ሚካኤል መርቀውታልና ሰው ይወጣበታል ባንዱ ደብረ ታቦር እንዳለ አቡነ ሚካኤል ደግ ነበሩ በቀትር ነብር 6 ሰዓት ሰው ሲሄድ ነብር ጋር ነው የሚታዩ የነበርና 6 ሰዓት አካይ ሰው አይቀርባቸው ነበር ይባላል እና እዚሁ ዛሬም አለች ሀገረ ስብከቱ ውስጥ የእሳቸው ማረፊያ ቤት አለች እሳቸው እንግዲህ አራት አይና ቀጸላ ነው የሚባሉ የነበሩ የአራቱ ጉባኤ መምህር ናቸው ሲያስተምሩ ነበር እዚያ ቤት ቅዳሴ አብነቱን አድምተው ቅዳሴ ያሳተሙት እሳቸው ናቸው አቡነ ሚካኤል እንግዲህ በጵጵስና ደረጃም ቢሆን የእሳቸውን ቦታ ነው ማለት ነው አራት አይናው ሊቅ አቡነ እንድሪያስም እዚሁ ነው የነበሩ ሲያስተምሩበት ነው እዚሁ ነው የሚያስተምሩት ተጠያቂነታቸው ከዚሁ ነው ምክንያቱም ምን የክፍለ ሀገር ጳጳስ ቢሆኑ መኖሪያቸው እዚሁ ነው ማለት ነው በሶርስተ ሳይንስ አዳም ለእለተዘረነ ነያ አስተገአበ አተነ ዮም ቤተ ጉባኤ ሚዲያ አስተጋበ አተነ ዮም ቤተ ጉባኤ ሚዲያ ይትንግር አንተ መምረ መምራን ምስጢራ እስመ ታቦር ብእስ የደም ብእስ የዘመኑ ያውስጥ ምስጢራ የአበሾበሬ ግዕዝ ምንም የሌለው አበሳ ያንቀጠቅጠዋል ምድርን ካለበት ተነስቶ ሲያገሳ የፈረንጅ በሬ እንግዲህ ታው እንግዲህ ኢትዮጵያ እምነ ድረ ወለደት ጓላ በሃጢ እንተ ይፌውሳ ብዛድም ቀልተላ ወእጓላ ሂ ተሃጉለ ከመሃ ድረ ተወልደ በተላ ልጇም ከተወለደ በኋላ ጠፋ እሷን በደም ብዛት ሞተች የሚፈውሳት በማጣቱ ማለት ነው። አለቃ ተክሌ ኋላ እንትን ብለው እዚህ ሰለስቱ አዲሳት የሚባል መጽሐፍ የአዲሳቱ መጨረሻ ላይ አቡነ ዮሐንስ ተብሎ ጳጳስ ሆነዋል እሳቸው እና አቡነ ዮሐንስ ጳጳስ ተብሎ ጳጳስ ሲሆኑ እሳቸው ያስተማሩት ሰው ስላዘጋጀው መጽሐፉን የእሳቸው ፎቶ አሁን እዚያ ላይ ተቀምጦ ይገኛልና
سكابي بس نادرسوا ساتشوا على بجرشاتشوا على كتكلي مالت حدث تكلي بجرشاتشوا باباس نيوهم نانجدي باباس أفرطوا على مالت عزيز صحيح لسلاسي ود دورة عور متوبان دوقت عبايلة مريم يبالو أبا قولوا يبعشوا نبرنا قولوا بتشاسل ميبالو مالت نا بزيادة كاي نبر بزيادة جست جبتوا لو منورو بالالنا سهيل السلاسي ملك تلارك باتشوي بالال يمتو نكنا يبلو الناس عجوم هايلي سو يمتو بلو لاكو أني عالو تام سو يمتو عالو عجوم ما تو عالو ساجو الناس يم سهيل السلاسي راس عجوم ما تو ما لتو ما تو قلوس تاجو لاس سهيل السلاسي ياو يا لاجو قلوس لان يا أنت عاوزه يا بزوكان بزوكان يقول يا لالو ساتشو كله من مايلز من مايلم زياون تلالك سويت بيد مي ميدا روس باتشو سيناغرو ساتشو كله وصل عند مدهاني سي سيام من يتذكر منه زملاء متسكمت من مسايون يقول يا لالي لالو نا يا أنن كله ساتواتشو عندو من لادر كله تعالوا تشو يبرل لاني من يارا كلني على زيس أشوفت من ورا مدهاني على من سرال لني برواتشو يهني يتكريستيان يسرود أزيل سلاسي ناتشو لساين ساوي فلسفنا من نشنا من رشان لسرعه تمرت من مسرات مكنياتو قويت يالو يبيت منت ياسمرو فلسفنا بيكيلوش ناچو مصايف تبيت كدوغماوي ناقنا ياسمرو باشاغر لما برسبو بحال سرعه منغستنا ياننوار مسرات النت يميا بركتو يفلسفنا ايتا قلال يميبال ايدلم مكنياتو دغمو ود مصايف تبيت يميغبو مهوران يملكتاچو متن اند نسر كف يالنونا የፍልስፍና ነው ትምርት የነ ሶክራተስ የነ ዲዮጋንስ ዲሎቹም ሳይመጡ የግሪክ ፍልስፍና የግብጽ ፍልስፍና የኢትዮጵያ ፍልስፍና እንግዲህ ለሚታወቀው የመጀመሪያው በፍልስፍና ደረጃ ተጠሪ ሀገር ኢትዮጵያ ናትና በታሪክ እንደምናገኘው የነዚያ ሁሉ ሳይንሳዊ ፍልስፍናው ትምርት ሳይመጣ ለዚያ ለፍልስፍናው እንኳን መነሻ የሚሆናቸው ይሄኛው ያብነቱ ትምርት ነው በተለይ እንደ ሀገራችን ለኢትዮጵያ የፊደል ግጅግር የሚታወቀው እግድ ከ19 አመቱ ከዚህ ዘመን በፊት የፊደል ጅግር እንዲታወቅ እድል የፈጠረው ያብነቱ ትምርት ነው ሌላ ምንም አይነት ዕውቀት መስጫ የትምርት ዘዴ አልነበረም ሙያዊ ትምርት አለ ሙያዊ ትምርት ማለት ማረስ መቆፈር እና ሌሎችንም ዘመን የሚወልዳቸውን ጥበቦች የሚሰሩበት ስለ ልብሳቸው ስለ ምግባቸው ስለ አኗኗራቸው ስለ ሰው ግንኙነት በ ከአባት ወደ ልጅ የሚወርድ ዕውቀት ይኖራል በፊደል ጅግር ደረጃ ግን ሰው አሁ ብሎ ቆጥሮ አቡጊዳ ብሎ ቆጥሮ ዕውቀት የሚባል ነገር የሚጨብጥበት ያብነቱ ትምርት ነው ማለት ነው ስለዚህ ሀገር የሚመራው በአብነት ትምርት ነው ቤተክርስቲያን የምትተዳደረው በአብነት ትምርት ነው ፍልስፍናዎችም የሚካሄዱት በአብነት ትምርት ነው ስለ ህግ ስለ ወታደራዊ ጥበብ ፍልስፍና ያየር ትንበያው ምን ምን ይሁሉ ለአሁን እንኳን መንሻ ያለ ትምህርት ነውና እንግዲህ አሁን የመጡ ኮምፒውተራይዝ ሆኑ ምንላቸው ዕቀቶች እንኳን መንሻቸው አብነት ትምህርቶለዚህ እንግዲህ ያንዳንዱ አሁን ሜትሮሎጂ ምን አሁን በዘመኑ ምን ያቸው ነገሮች ሁሉ ወደ ኋላ ስመጣ ወይ ከመጻፉት ጓም ያሉ የሰነ ፈጥሮ የተሰነ ተፈጥሮ ምን አሁን سنመለስ አብነት ትምርት ቤት ላይ ናቸው ራሱ ሁለት በሬን ባንድ ላይ ማረስ የተጀመረው በአብነት ትምርት ቤት ፍልስፍና ነው ሁለት በሮችን ባንድ ላይ ባንድ ቀንበር ጠምዶ ማረስ የተጀመረው የጽፈት ብራና ዳምጦ ቀለም በጥጦ ብር ቀርጾ መጻፍ የተጀመረው አልፎ ለብራና የሚሆኑ እንስሳት ምን ናቸው ለይቶ ብሎ ያው እነዚህ በሌላ ምንም አይነት ፍልስፍና የተለዩ አይደሉ በአብነት ትምርት የተለዩ ናቸው ማለት ነው አቡጊዳ የገባ ተማሪ ሀሁን ለበታቸው አስቆጥራል እዚህ እዚያው ዘው እንደጀመረ ማለት ነው እና አሁን እነዚህ ሁሉ ተማሪዎች በአንድ ላይ የጀመሩ ቢሆኑ አንደኛው ፈጥኖ ሀሁን እስከ ተድረስ ከያዘልኝ ከዚያ በኋላ ሁለት ሶስቱን ወደ አቡጊዳ ሳስገባ ሌሎቹን እሱ እንዲያስተምር እነሱ እንዲያ ወደ ላይ ወደ አቡጊዳ ያለፉት የታቾቻቸው እንዲያስተምሩ ነው መሰላቸው ደግሞ በፍጹም አመኛ ነው መሰላቸው ምክንያቱም ያደርጉታል አቡጊዳን ሲያልፉ መልእክት ያንስ የገቡት አቡጊዳና ሀሁን ያስተምራሉ በስማብን አልፈው ናኩተከ የገባ ካለ
بسمع لبيتوش لبيتاتوشاتو يستبرارو سلي ناكوتا كميمارو تسلسو كني كدمارو بس بسمع من دمو لبيتاتوشاتو يستمرارو إيه مخنياتو يزو نميالف بدم يزو نو ناكزي أبو على كتورن شالفو زي ما وسيجو كوالاتو ليلاتماري ويندمو بثارا غماش جيزي نسوي يستمرارو غماش كني يتمارو إنديا يالو نميالكو سلزي ماستمارن عون يتمارو هندو ماستماري يشلان يتمارو نادات بزوي غمار تنش غمار يشلان كن يتمارو مجلسو ماستماري يشلان إيه بتمرت عالم يالو وطبعاً اللاوي يكون اللاوي مرد كفارو مرد عمت أنا هداري إذا سمنا سيرو بلا باتوتش فكنا تشو تكاي كاين توال يتماري نورنا يكفارو الناس أسرانو من ما الناس ترقب يكفارو تماري وهم تماري كفارو نورو نورو أيدلهم خلاص تشوم يسوي أي ثورة ونا ميادرو بلاو ينكرالو كفارو بحالة توم جز ينتال إجاي ثورة ميادرو تماري لكن ده يقولوا بتلاقي بعير أريتو يعلم ويميادرو تماريوش يسوي إجاي ثورة ميادرو ريش أوننا وهاون أموام توم بلاتي جمراد كاجيني كاريا كتاجيني كوها بوها نكره اسم كلا جيني هدعمو وهاون أتفعلنا دركون كشرو كوهاو لاي تادرقو على ويرو هو نادرقو تادرقو سلازي راسن شالك مارد سلازي بالتناون تماركو كازيا دوك اثنا غير كاغنية بابرا دست اندما نميارك انجرا دمون تمتا غنكنو عدقست دمون انجرا مقاقر تجلال او نافزانيو انجرا مقاقر ميشل سنو كازيا قدام سيهدم دابي قاقاري وانا مالتن مي اسمع من نتمرت بيت لينو نقرون يازو ميهد انا ستيهد من قد روكت هيدال لغ راس غري يا لا سفك بيت سبورت نو مالو سرت راس ما ساتر تشلال تو اتفلت دمو لما تا بلا تاسبال سات فلا دمو تادرال اندي دي اينت نغروچ بزو وطا وردوچ قالو بزي اوست وطا وشا يمطال تكلاكلال دي تارغ كند تاينوت وشا ولت لوقت يزال عند بتر عند لبق بلبق مملس لكون بلبق تملس والا قال چال رغمو بتر يتلا متقم اندالب اون ايه وتا دراوي ساينس منو غبطوال اون لبقنا مساري يزال በዚች ጎማ ትራለቻቸው አለ ፖሊሶች በሷ ይመለስ ከሆነ በሷ ለመመለስ አሁን ይሄ የወታደራዊ ሳይንስ ነው ማለት ማይቻል ከሆነ ወታደሩ ደግሞ መሳሪያው እንደሚጠቀም ይሄኛው ደግሞ በትሩን ይጠቀማል ማለት ነው እና እንትኖቹ ስታያቸው ጥበብ ናቸው ውስጣቸው የመምህርና የተማሪው መከባበር አሁን ተማሪ ለምን ሆነም ይበል ምንም የለው እንግዳ ከመጣ እግሩን ያጥባል አንዳንድ ቦታ በጎጆ እናደርጋለን ዛሬ እንግዳ ይመጣ ይሄን ይሄ ጎጆ ያስተናግዳል አንድ እንግዳ ከመጣ ይሄ ጎጆ ሁለት እንግዳ ከመጣ ሁለት ጎጆ ሶስት እንግዳ ከመጣ ወለ በጎጆ ተመድባለ በተራው ያውቃል በሚለኝው ሳምንት የማን ተራ እንደሆነ እንግዳ ሲመጣ ይታወቅም ይቀበላል እግሩም አጥቦ ምን ብለው ያገኙትን አብረውልቶ ይቀበላል እንግዳ መቀበልን ኢትዮጵያዊነት ይሄ ግራጥቦ መቀበልን የለበሰውን አልብሶ ማስተኛትን አሁን አምነት ምርት ቤት ይወጣ ያደገ አንድ 15 አመት ህፃን ብታገኝ በቃ ሙሉ ለኑሮ የሚያስፈልገው ነገሮች ይዟል አንድ እንግዲህ በ10 አመቱ እስከ 7 አመቱ ጀምሮ አምነት ምርት ቤት ይገባል ከዚያ ጀምሮ እስከ 15 አመት የቆየ ብታገኘው ጾመ ድጓ ምናምን ዘላልቆ ታገኘዋለህ ያ ጊዜ በቃ ለሱ የሚያስፈልጉ ነገሮች አሉት በህይወቱ ሊኖራቸው ይገባል ከሰው ጋር እንዴት መገናኘት እንዳለበት ራሱን እንዴት መምራት እንዳለበት ችግር ይመጣ እንዴት ማለፍ እንዳለበት ፈተናዎችን እንዴት መቋቋም እንዳለበት ለብርድ ለምግብ ለምናምን ለራሱ ቤት ቀልሶ ነው እንግዲህ የደብረ ሉላን መድኃኒዓለም የመጻሕፍት ጉባኤ ቤት የመጻሕፍት ትርጓሜ ትምህርት ቤት ከጠፋ 140 ዓመታት በኋላ በደራሲውና በትርጓሜ መጻሕፍት ሊቁ በመመረ መምራን የኔታ በጻሐለሙ በ2011 ዓመተ ምህረት እንደገና ተቋቁሟል ደብረታቦርና የመጻሕፍት ጉባኤ ቤት ጽንሰታቸው ውልደታቸው ሆነ እድገታቸው ተመሳሳይ ነው ያሉት ሊቁ ጉባኤውን ካቀኑ ጥቂት ጊዜያት ቢሆንም ትልቁና ሩቅ የሆነ ርዕይን አንገበው ከሚመለከታቸው አካላት ጋር ማህበረሰባዊና ነፍሳዊ ተግባራትን እያከናወኑ ይገኛሉ ለዚህም በመሰራት ላይ የሚገኘው የጉባኤ ቤቱ ህንጻ ሲጠናቀቅ ሊሰጥ የሚችለው ሀገራዊ ሚና ይበል የሚያሰኝ እሳቤን ያዘ ተግባር ነው ጉባኤ ቤቱም ትንሽ ኢትዮጵያን በውስጡ ይዟል የመጻፍ መምህር ሲቀመጥ የመጻፍ ተማሪ ውድ ነው እና እግዚአብሔር ይመስገን 51 ተማሪዎችን አግኝተናል
ይሄ መጀመሪያው ስራ ነው። የመጽሐፍ ተማሪ ውድም ይሆነው ምንድነው አንተው ይያበላ ነው ተስተምረው የሚበላ ከሌለህም ምታስተምረው ቢኖር አይኖርልህ እና የሚበላ ጨምረህ ነው ማዘጋጀት ያለብህ። እሱን ነገር እግዚአብሔር በደጋግ ቅልብ ባላቸው ሰዎች በኩል ያዘጋጀልን ነው እስካሁን እንገኛለን። እንግዲህ በዚህ አመት ወደ 22 የሚሆኑ ተማሪዎችን እናስመርቃለን ማለት ነው። ቀድሞ ጎንደር ያለው በመከተልነት የጀመርኩት አንድ ስራ ነበር። ከየቋንቋው እየመዘዙ በየቦታው የተማረ ኃይል እንዲኖር የማድረግ ጅምር አንድ ዙር ጎንደር ያለው ከማህበረ ቅዱሳን ጋራ ባንድነት የጎንደር ማይከል ጋር አስተምረን አንድ ዙር አስመርቀናል። ወደ ቦታቸውም ልከናል። በተለይ ቢንሻንጉል አካባቢ ሽናሻኛና ኦሮሞኛ አገውኛ የሚችሉ ልጆችን ያማከለ ልጆችን አስተምረልከናል። አሁንም እዚህ ያሉ ወጣቶችና ማህበረ ቅዱሳን ማይከል ጋር መገናኘት ነበር። እሱን ተወያየን። እዚያ የነበረው እነዚህ ማስቀጠል ፈለግን። እንግዲህ 16 ተቀበል በሁለት ዙር። እነዚያ የተወሰኑ የተማሩ እንዳደገኑ ምንም ያልተማሩ ነበሩ። እነሱን ዘን ያስተማርን ሳለን በአካባቢ የነበረው ግርግር አብዛኞቹን ወደ ሀገራቸው ተመልሰው እንዲሄዱ አደረጋቸው። በዚያ ምክንያት የተወሰኑ ተመለሱ፣ የተወሰኑት በዚያው ቀሩ። አሁን በሶስተኛ ዙር ደግሞ እየተቀበል እንገኛለን። ቀደ እግዚአብሔር ያግዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ አበዘትካት መንበሩ ሰአሊለነ ቅዱስ። በሶስት ዓመት ባልሞላ ጊዜ ዳዊቱን ተምረው ቅኔውን ተምረው አቋቋም ቤት። ይሄ ለሰሚ አይታመን፣ በሙያው ላለፈ ሰው አይታመንም፣ ግን ሆኗል። እኔ በጣም የጭንቅላታቸው እንትን በጣም ይደንቀኛል። አሁን አቋቋም እየተማረ ያለ ልጅ አለ። ዳዊቱን ከዚህ ተምሮ ቅኔውም ከዚህ ቅኔ ቤት ስላለ ተምሮ ተመልሶ ሄዶ ደግሞ አሁን አቋቋም እየተማረ ያለ ማለት ነው። ዜማውን በመጠኑ እንትን ያለ እና አቋቋም ቤት ያለው አራት ቋንቋ ይችላል። ግዕዝ፣ እንግሊዘኛ ሲጨምሮ ወደፊት ስድስት ቋንቋ ያውቃል ማለት ነው። እና እንዲህ አይነት ልጆች አሁን ከደቡብ በተለያየ ቦታ ቤንሻንጉል ጉምዝ፣ ኦሮሞ አካባቢ እንዲህ አይነት የመጡ ልጆች አሉን አሁን ማለት ነው። እነሱ ሌላኛው ገጽታ ናቸው። ሌላው እዚያው ጎንደር የተጀመረ የአይነ ስውራን ፕሮጀክት ዝክረ ሄኖክ የሚባል አለ። እዚያ የተጀመረበት ምክንያት አይነ ስውራን ተማሪዎች ትምህርታቸውን እየተዉ ወደ ሎተሪ ማዞር እንዲህ አይነት ሲሄዱ በማየት እሱን ወጣቶችን በማስተባበር የተጀመረ እንግዲህ ከተጀመረ እስካሁን ወደ 16 ያህል ተማሪዎች አስመርቋል። 14 ወንበር እንዲተክሉ አድርገናል። ይህም አንዱ እንትን ነው። አሁንም ከዚህ ያሉት ልጆች ከዚህኛ እየተከታተል ይህም እየቀጠለ ይገኛል። ሌላው የህፃናት ማሳደጊያ ፕሮጀክት እንግዲህ በሂደት ያለ እንደምታስታውሱት ጊዜ ህፃናት የተጻፈች በዚያ ምክንያት ነው። ያ ወደ ተግባር እንቅስቃሴ ላይ አሁን መሬት ተዘጋጅቶ ልጆችን ለመቀበል ዝግጅት ላይ ነው ያለን። አሁን በሚቀጥለው እንግዲህ በሁሉም ከተሞች ይሄ የህፃናት ማሳደጊያ ይኖራል። ቤተክርስቲያን ማንኛውንም የወደቀ ህፃን የምታሳድግበት ግን እንትኗ ቤተክርስቲያን ባለቤትነቷ ቤተክርስቲያን የሆነች ከዚያ በኋላ ህፃን የሆነ ሁሉ የሚያድግበት ህፃናት ማሳደጊያ ፕሮጀክት የህወይት እየተከታተለ ነው ማለት ነው። ሌላው ዩኒቨርሲቲው ጋራ የጀመርነው ጅምር አለ። ዩኒቨርሲቲ ማለት የመካነ አእምሮ ማለት የእውቀት መዲና ነው፣ የእውቀት ቦታ ነው። ከዚያ የሚመጡ ልጆች ከዩኒቨርሲቲ የወጡ ወይም ደግሞ ሀገር ያስተማራቸው ሀገር አፍራሾች እየወጡ ስናይ የእኛ አሻራ ምን ይሁን የሚል በእውነቱ እጅግ በጣም በብዙ በጥልቀት ተወያይተን ከመላከ መቀስ ከፍ ያለው መራሂ ጋራ ብዙ አወራንበት እና ከእሳቸው ጋራ ሆነን ከዩኒቨርሲቲው ፕሬዚደንት ከተከበሩ ዶክተር አነጋግረኝ ጋር ሆነን የጀመርነው ጉኔ የመጻሕፍት ማዕድ የሚል እምነት የማይገድበው ምንም የማይገድበው ሁሉም እውቀትን ፍለጋ የመጣ በተለይ አገር በቀል እውቀቶችን ግዕዝን እና መሰል እውቀቶችን ማዕከል ያደረገ አገር በቀል እውቀትን መሰረት ያደረገ ወር በገባ በ11 የመጻሕፍት ዳሰሳ ይደረጋል። ሀገረኛ ፍቅር፣ የሀገር ፍቅር የሚኖረው ትውልድ ለማፍራት
የመርሱ ማህበረሰብ ተማሪዎቹ አስተማሪዎቹ እኛም ከዚህ መጻፉ ደቀ መዛሙርት የጉባኤው ኮሚቴዎች ሆነን ባንድ ላይ እናስቀደው እንትናል እሱም ላይ ጥሩ ጥሩ ጅምር ያየንበት ነው ማለት ነው። ከኢትዮጵያ ምድር ከተለያዩ አካባቢዎች የመጡ የልሳነ ግዝ ደወል የጠራቸው በደብረ ሩላን የመጻፍ ትርጓሜ መንደር ከተሞ ይገኛሉ። ጣይመ ልሳነ ግዝን ጣይመ ዜማን ሲያንቆርቁሩት ተሰምቶ በማይጠገብ አንደበታቸው ኢትዮጵያዊ ስለሆነው ሀብታቸው ሲናገሩ እንደ አዲስ ኪዳኑ የደብረ ታቦር ጉባኤ ቤት ታዳሚ ጴጥሮስ እኛም በዚህ መኖር መልካም ነው ያሰኛል። ኢትዮጵያውያን ጴጥሮሶች ከመምህራቸው ጋር በወንበራቸው አሉና ሰላም ለኪ ዘነሰግን ለኪ ማርያም ምነ ናስተበቋኪ። ዲያቆን አድማሱ ኩሪክ ባላለው የመጣሁት ከደቡብ ሚዛናማን ግዝ ወሳኝ ነው ለማለት ለአንድ ለቤተክርስቲያን አገልጋይ ግዝን ካላወቅ ነው ንባቦችን ለማንበብ እንቸገራለን። የሚባሉት ነገሮች ለምሳሌ ቅዳሴውም አቋቋም ሲቆም ምን እንደሚባል አናቅም። ዜማውን ዝም ብለን እንሰማለን፣ ግን ትርጉሙ ስናቅ ይባስ ውስጣችን የተማረከ ማለት ደስ ያለን ጥንት የአባቶቻችን ታሪክ ለማወቅ ስልጣናቸውን እንዶም የአብዛኞች መጻፍቶች በግዝ የድሮ መጻፍት በግዝ የተጻፉትና አባቶቻችን ስልጣናቸው በግዝ የጻፉት በግዝ ስለሆነ ስልጣናቸውን ለማወቅ ግዝን ቋንቋን ለማወቅ ወሳኝ ነው። ስሜ ደሳሌ ወለሌ ይባላለሁ። የመጣሁት በመተከል ዞን በቢንሻንጉል ጉሙዝ በ01 ቀበሌ ስንማረው ምንም ስንል በጣም ያስደስታል። ዜማውም እንደዛው እንዳልኩት ቅድም በጣም ያስደስተ ነው። ሁሌና በቃ ወደ ምን እንዳለ በቃ ፈጣሪ እንዳለ የሚያሳውቅ ነው። አንድ ሰው ብቻ ተነግሮት እንትን ሚልሳ ሁሉም ሲናገር ሁሉም እንዲሰማ እንትን ማለት ለመስማት ብለን ነው ለመማር የመጣ ነው። እንግዲህ መደረግ ያለበት በእኔ በኩል አንደኛ ያላወቁትን እንዲያውቁ በየጠረፋማ ቦታ ተሰብስበው መጣው የሚያስተምረው መምህር እንዲያስተምር ማድረግ ነው። ቋንቋ እንዲያድግ መሆን መቻል አለበት፣ ለሁሉም ሰው ማዳረስ አለበት እያስባለሁ። እምነበሀ ቅድስት ቤተ ክርስቲያን ስርጉት አረፋትሀ ወስልት። ስሜ ዲያቆን ኒቆዲሞስ ይባላለሁ። ከመጣሁት ከገዲዮ ዞን ከድላ ከእርጋ ጫፌ ወረዳ ግዕዝ እናውቃለን ለህዝብ ለማሳወቅ እናውቀን ከዛም ባሻገር ሌላም ነገር ከዛ ደግሞ ወደ የኢትዮጵያ ቋንቋ ስለሆነ ግዕዝ ማወቅ ራሱ ለእኛ በትልቅነት አላቂነት ስለሆነ ግዕዝ ማወቅ ለዚህ ነው ለመማር ፈቅር ራስን ወደዚህ ይዤ መጣሁት። አንድ ሰው ትርጓሜ መጻሕፍት ለማወቅ ወይም ደግሞ ለመተርጎም ግዴታ ቅኔ ማወቅ አለበት። ግዕዙን ለመተርጎም ቅኔ ማወቅ አለበት። ግዕዙን ከማንበብ አስቀድሞ ቅኔ ካላወቀ ግስ ካልቆጠረ ትርጓሜ ሊያውቅ አይችልም እና ስለዚህ ለቤተ መጻሕፍት አንድ ተማሪ ወደ ጉባኤ ቤት ሲገባ ምን ያስፈልገዋል? ግዕዝን ለማወቅ አስቀድሞ ቅኔ ቤት አልሃ ወደረ ብሎ መቁጠር አለበት። ስለዚህ ለቤተ ጉባኤ ወይም ደግሞ ለኢትዮጵያ ጉባኤ ቅኔ ነው መሰረቱ። ከዛ ወደ ትርጓሜ ይገባል። ትርጓሜውን ደግሞ ግዕዝ በግዕዝ ሊተረጉመው ይችላል። ግዕዙ ራሱ ትርጓሜ ስለሚያስፈልገው ለዚህ ሁሉ መሰረቱ ግን ቅኔ ነው። ለግዕዝም ቅኔ ነው። ግዕዝ የሚያውቁ አሉ፣ የሚያነቡ አሉ፣ ግን ትርጓሜ ላይ ተረጉሙት ይችላሉ። የፊደል እጅግሩን ስላወቁ ያነቡታል እንጂ ላይ ተረጉሙት ይችላሉ። ስለዚህ ግዕዝን ለማወቅም ግዕዝን ማወቅ ያስፈልጋል፣ ቅኔ ማለት ነው። ቤተ ጉባኤ ግበሪ ጸሎተ ሊቃውንት ኩርጓኔ ከመ ይብጻሕ እማምላከ ኩሉ ጸሎትኪ ቅኔ። ኢትዮጵያ ወላድ መፍቀሪተ አምላክ ዘላይሉ አኮቴተ ገቢሮተ ቅኔ ታቀድምም ኩሎ። የታሪክ አሻራችን ያለው ግዕዝ ላይ ነው። በግዕዝ ድርሳናት የተለያዩ ፈለከ ፈለካት የሚጠኑበት የተለያዩ
የምርምር ያዋ ምና ምንለው ሁሉ የታሪካችንም ግዕዝ ላይ ነው ያለው እሱ ደግሞ ግዕዝ የተጻፈው በግዕዝኛ ነው የተጻፈው በብራህና ነው የሚኖረው በኢትዮጵያ ነው የሚያውቁትም ውስን ሰዎች ናቸው ታሪካችን አንደኛው ለኢትዮጵያ ለኛ ታሪካችን ተጻፈው የነገስታት ታሪክም ሆነ የቤተክርስቲያኗ ታሪክም ሆነ የምርምሩ ጠቅላላ የተጻፈው በግዕዝ ነው ልሳነ ግዕዝን አለመማር ቤትን ዘግቶ ቆልፍ እንዳለመኖር ነው ኢትዮጵያዊ ተሰኝቶ ኢትዮጵያዊ መልክ አለመኖር ነው ይላሉ የደብረ ልውላን የመጻሕፍት ከተማ ነዋሪዎች ግዕዝን ሳናውቅ የኖርንበት ዘመን ከኢትዮጵያ ምድር በሐሳብ እንድንርቅ ሆነናል ይላሉ አሁን ግን በየመጣንበት ልሳነ ግዕዝን እንወቅ ሲሉ ለሁሉም ኢትዮጵያውያን ድምጻቸውን ከደብረ ታቦር ተራራ ያሰማሉ በልሳነ ግዕዝ መንደር መኖር መልካም ነው የራሳችን ጎጆን ቀልስ ሲሉ ቁጭታቸውና መልክታቸውን ይናገራሉ ለጓያ ወተንኩና ኮማ በገኩይኩት ማረባን ገሃው እንዴ ኮሊል ቆበይ ዳልታ በፈጋ ግዝ ቋንቋ እንግዲህ ለሁሉም ሰው መግባቢያ እንዲሆን ብለናል ነገር ግን ሁሉም እንዲማር ከመጡ በኋላ በየቋንቋ እንዳያስቸግረው ደን አርጎ ማስለመድ አለባቸው ግዘ ማራቱ ዘታንነክ ግዘ አኔ ነውና ተማራተ አንዶችን እንግ ተማሪ ያስሳን ግዘ ገነባክዶች ሰጣጣም ወም ተመሰጣው ደባከ ተማሪ ከውዱን ያን እንትና አሁን ያወራት በገደኛ ነው አን በአማርኛ ያልኩት ነገር ገነ ግዝ ሲማር በጣም የግዝ ፍቅር አለ ለምን ግዙ ውስጥ በጣም ቃላት ራሱ በጣም ያምራል ይጣፍጣል ግን ያልተማሩሶች ብዙ አለ በዚህ የተጎዱታል ግን እና ደሞ በህዝባችን ግዝ ምን እንደሆነ ስለማውቁ እና ደሞ ተምረን ለነርሱ በቋንቋ ግዙን ተርጉመን ህዝቡን ምስጥሩን እንዴት እንደሆነ ለነርሱ ለማስተማር ነው ግዝ ያልተማራቸው ሰዎች ተምራቸው ታምን ወቆላላ መሰግናለ ዘመናዊ ትምርት ወደ ሀገራችን ከመግባቱ በፊት ለበረከት አመታት ያክል ትምርት ሚኒስተርን ባህልና ቱሪዝምን ወይም ደግሞ አጠቃላይ የሀገሪቱ የስራት ሁኔታዎችን ጭምር በአብነት ትምህርት ቤት በሚወጡ ተማሪዎች ሀገሪቱ ተመራበት የነበረበት ጊዜ ነበር በተለይ እስከ 1900 ክፍለ ዘመን ወይም ደግሞ ዘመናዊ ትምህርት ወደ ሀገራችን ከመግባቱ በፊት በዚህም ደግሞ የመጻሕፍት ቤት ትርጓሜ ቤት ወይም ደግሞ እንዳጠቃላይ ያደረጉት አስተዋጽኦ ቀላል አይደለም ጉባኤ ቤት ከሁሉም ከመስራቅም ከመራብም ኢትዮጵያ ክፍል መጥቶ የሚስተናገዱበት መሆኑ በዚህ መሰናዶ ተካፍላችሁታል እንግዲህ የዛሬው መሰናዷችን እዚህ ጥንታዊ ደብረ ታቦር መድኃኔዓለም ላይ ያዘጋጀ ነው መሰናዶ ይህን ይመስል ነበር ተወዳጆች ተመልካቾቻችን የዛሬው መሰናዷችን የተካፈላችሁት ነው የሚመስለው አብራችሁን ከኛ ጋር በድጋሚ ቆይታ ሰርጋችሁ መርጣችሁም አማራ ሚዲያ ኮርፖሬሽን ለሳነ ግዝን ስለተካፈላችሁ እጅግ አድርገን እናመሰግናለን ሰላም ለኩልክም